አሸባሪ ህወሓት በደርሳ ጊታና በደብረ ሲና አሰቃቂ ግፍ መፈጸሙ ተሰምቷል ሌተናል ኮሎኔል ባጫ ደበሌ በጨፍራ ግንባር ተገኝተዋል በተጨማሪም ከቢቢሲ ጋር በነበራቸው ቆይታ ከህወሓት ጋር ሊኖር ስለሚችል ድርድር ተጠይቀው ምላሽ ሰጥተዋል የደህንነት ሹሙ አቶ ተመስገን ጥሩነ ለኢትዮጵያውያን ጥሪ ያቀርበዋል ምርኮኛው የትግራይ ወጣት የህወሓትን ግፍ ተናግሯል ሩሲያ አሜሪካና ምዕራባውያኑን ያስደነገጠ አዲስ የሚሳኤል ሙከራ አድርጋለች ሰላም ጤና ይስልን ውድ የሐሳብ ሜዳ ታዳሚዎቻችን ይህ የምን ተባለ የአዳዲስ መረጃ ማቀቢያ ሜዳችን ነው አብራቸውን ቆዩ አሸባሪው ህውሃት በደብረ ሲና ከተማ ያሉ ጤና ጣቢያዎችንና የመጀመሪያ ደረጃ ሆስፒታልን ሙሉ በሙሉ ማውደሙ ተገለጸ ቡድኑ ከተቋማቱ የህክምና መገልገያ መሳሪያዎችና መድኃኒቶችን ዘርፏል መውሰድ ያልቻለውን ደግሞ ለአገልግሎት እንዳይውል አድርጓል የጣርማበር ወረዳ ጤና ጽፈት ቤት ኃላፊ እንደ ተናገሩት የመጀመሪያ ደረጃ ሆስፒታል ከመቶ ሺህ በላይ ሰዎችን ማስተናገድ የሚችል የተሟላ ግብአት ነበረው ይሁን እንጂ አሸባሪው የህወት ቡድን በወረዳው ያሉ አራት ጤና ጣቢያዎችን ጨምሮ የደብረሲና የመጀመሪያ ደረጃ ሆስፒታልን ሙሉ በሙሉ አውድሟል በጤና ተቋሞች የህክምና መገልገያ ቁስ የላብራቶሪ እቃዎች መድኃኒቶች በሙሉ ተዘርፈዋል ቀሪዎቹን ከጥቅም ውጭ አድርጓቸዋል ነው ያሉት አሁን ባለው ነባራዊ ሁኔታ ሁሉም የጤና ተቋማት አገልግሎት መስጠት እንደማይችሉም ነው የገለጹት በዚህም ከእነርሱ ጥይት የተረፈውን በሕክምና ጦት እንዲሞት በማድረግ ለሕዝብ ያላቸውን ጥላቻ በተግባር አሳይተዋልም ብለዋል አሸባሪው የህወሀት ቡድን ወረራ በመፈጸም ንብረት ከማውደሙም በላይ የመብራት የትራንስፖርትና መሰል መደበኛ አገልግሎቶች ተቋርጠው ነበር የሽብር ቡድኑ በመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ተቀጥቅጦ አካባቢው ነፃ ከሆነ በኋላ ሕዝቡ ወደ መደበኛ ሕይወቱ መመለሱ ተዘግቧል የከተማዋን የመብራት አገልግሎት ለማስጀመር የተቆራረጡ ገመዶች እየተጠገኑ ሲሆን ግብይትና የትራንስፖርት አገልግሎት እየተሰጠም ይገኛል የደርሳ ጊታ ነዋሪዎች አሸባሪው ህወት ወረራ ፍጽሞ በቆየባቸው ቀናት ከፍተኛ ጉዳት ማድረሱን ተናገሩ በአፋር ክልል አድአር ወረዳ የደርሳ ጌታ ነዋሪዎች የሽብር ቡድን የሆነው ህወሀት ወረራ በፈጸመባቸው ቀናት በሰውና በንብረታቸው ላይ ከፍተኛ ጉዳትና ውድመት ማድረሱን ተናግረዋል በአፋር ክልል በተለያዩ አካባቢዎች ህወሓት ሾልኮ በመግባት ወረራ በፈጸመባቸው ቦታዎች በሰው ህይወት ላይ በተለያዩ የመሠረተ ልማት ተቋማትና በግለሰብ ንብረቶች እንዲሁም በሃይማኖት ተቋማት ላይ ከፍተኛ ጉዳትና ውድመት ማድረሱ ተገልጿል በደርሳ ጌታ በተመሳሳይ አሸባሪ ህዋት በሰው ህይወት ላይ ካደረሰው ጉዳት በተጨማሪ በተለያዩ ተቋማትና የግለሰብ ንብረት ላይ ስርቆትና ከፍተኛ ውድመት ፈጽሟል ጉዳት የደረሰባቸው የአካባቢው ነዋሪዎችም አሸባሪ ቡድኑ ያደረሰብን ጉዳት የሰው ልጅ ይፈጽመዋል ተብሎ የማይገመት እጅግ አሰቃቂ ነው ብለዋል በዚህም ማዘናቸውን ገልጸው በወገን ጦር ታላቅ ተጋድሎ ድልና መስዋዕትነት አድርገው ደርሳ ጊታን በመቆጣጠራቸው ደስታ እንደተሰማቸው ገልጸዋል የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው ሲሉ የመከላከያ ሚኒስትር የሰራዊት ግንባታ ሥራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የገለጹ ተ ጀነራል ባጫ ደበሌ በጭፍራ ግንባር ተገኝተው ለሰራዊቱ አባላት ንግግር አድርገዋል ባደረጉት ንግግርም የሰራዊቱ አባላት ጀግኖች እንደሆኑ በመግለጽ የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው ብለዋል የውስጥ ኃይሎች ለውጭ ወኪል ሆነው ኢትዮጵያን በሚወጉበት ወቅት በአንድነት ተነስተን አሸባሪዎችን ድባቅ ንመታለን ሲሉም አስገንዝበዋል የትውልድ በዚህ ታሪካዊ ወቅት አሸባሪውን የመቅበር እድል በማግኘቱ ሊደሰት ይገባል ማለታቸውም ከመከላከያ ሰራዊት የተገኘ መረጃ ያመላክታል የአፋር ክልል ርዕሰ መስተዳደር አቶ አወል አርባና አትሌት ሻለቃ ኃይሌ የገብረ ሥላሴም ጋር በስፍራው በመገኘት ሰራዊቱን አበረታተዋል በተያያዘ ዜናም በሀገር መከላከያ ሚኒስቴር የሰራዊት ግንባታ ሥራዎች ዋና አስተባባሪ የሆኑት ሌተናል ጄኔራል ባጫ ደበሌ ለቢቢሲ ቃለ ምልልስ ሰጥተዋል ቀለምልልሱም በወቅታዊ የጦርነቱ ሁኔታ ላይ ያተኮረ ነበር ሌተናል ጀነራል ባጫ ደበሌ እውሃት ባደራጀው ሰራዊት አዲስ አበባ ገብቶ ኢትዮጵያ ንበትናለው በሚል ሂሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብቶ እንደነበር የገለጹ ሲሆን በመከላከል ማዳክም ከዚያም በማጥቃት ለመደምሰስ በሚለው መርህ መሠረት ይህንን ኃይል ለተከታታይ አንድ ወር መከላከል አድርገናል ለማጥቃት የሚያስችልን ተገቢ ዝግጅት በመከላከል ውስጥ ሆነን አድርገናል ሰሞኑን የማጥቃት እርምጃ ወስደናል ብለዋል በተወሰደው የማጥቃት እርምጃም ሰሜን ሸዋ የነበረውን የጠላት ኃይል አባረናል በጋሽና በደቡብ ወሎ በወረ ኢሎ እንዲሁም በምስራቅ ከጨፍራ አልፈን በዋናው መስመር በባቲ በኩል የነበረውንም እንደዚሁ አባረናል ሲሉ ተናግረዋል ዛሬ አርብም ባቲን ደሴን ኮምቦልቻን አንድ ላይ ያዛሉ የሚል ግምት እንዳላቸው ሌተናል ጀነራሉ አሳውቀዋል እየታየ ያለው ውጤት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር ከመሄዳቸው ጋር እንደሚያያዝና የጠቅላይ ሚኒስትሩ ወደዚያ መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ እንደጨመረውም ጠቁመዋል በሌላ በኩል ከትላንት በስቲያ ህወሀት በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ መውጣቱን ስለገለጸበት ሁኔታ መግለጫ ተጠይቀው ምን ላይ ምን እንዲሉ ነው የሚጠበቀው? በአቅማቸው በጉልበታቸው አይደለም እዚህ የደረሱት በላኳቸው ሰዎች ጉልበትና አቅም ነው እዚህ የመጡት ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ ብለው መልሰዋል እነሱ እኮ አዲስ አበባ ለመግባት በቀናት ሳይሆን ሰዓታት ነበር ሲቆጥሩ የነበሩት አንዳንድ የመገናኛ ብዙሃን እኮ አዲስ አበባ ተከባለች ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የነበሩት እነዚህ ሰዎች ተሸነፍን ሊሉ አይችሉም ሲሉ መልሰዋል ሌተናል ጀነራል ባጫ ደበሌ ስለ ድርድር ሲነሳ መንግሥት የለም ጦርነቱ አልቋል ከማን ጋር ነው የምንደራደረው ብለዋል ሲሉ ያስታወሱ ሲሆን አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወስዳቸው ሊሉ የሚችሉት ይህንን ብቻ ነው ብለዋል ለምን እንደ ድሮ ጻድቃን የሚባለው ወይም የእነሱ ሰዎች ወጥተው መግለጫ አይሰጡም ሲሉ የተጠየቁት ሌተናል ጀነራል ባጫ ስለመኖራቸውም መኖራቸውም እጠራጠራለሁ ሁለተኛ ደግሞ ያንን ለማድረግ ሐፍረት ይዟቸዋል ሐፍረት የያዛቸው ስለ ነው በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩበት ሊሉ የሚችሉት አልተሸነፍንም ለቀቅን ነው መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው ብለዋል ሌትናል ጀነራል ባጫ በሳተላይት ይከታተኑናል ሲሉ ነበር ስለዚህ ከየት ቦታ እንደወጡ በደንበያ ያሉ ስለዚህ ተመተው እንደወጡ እነሱ ቢክዱም ጌቶቻቸው ያውቃሉ ያሉ ሲሆን ከአማራ ክልል ለቀን ወጣን ካሉ ከአፋር ክልልስ ይህንን ሁሉ መሬት እንዴት አድርገው ለቀቁ ጭፍራ ቡርቃ ጭፍቱ አፋር ናቸው ይህንን ሁሉ መሬት እንዴት አድርገው ነው የለቀቁት አመኑም አላመኑም የሆነው ይሄ ነው ብለዋል ደተናል ጀነራል ባጫ ደበሌ በቀጣይ የኢትዮጵያ ጦር ወደ ትግራይ ክልል መዲና መቀለ የማምራት ዕቅድ ይኖረው ይሆን ተብለው ተጠይቀው ይህ ወታደራዊ ጉዳይ ነው እኛ እዚህ ጋር እንቆማለን አንልም ወታደራዊ ሁኔታው ነው የሚወስነው ጦርነት በርግጠኝነት የሚነገር ነገር አይደለም የማይገመቱ ነገሮች አንሰርቴኒቲ የሞላበት ነው ስለዚህ በቀጣይ የሚፈጠረውን ነገር ነው አብረን የምናየው ነገር ግን እኛ አንቆምም ሲሉ ምላሽ ሰጥተዋል ጦሩ ህወሃት የያዛቸውን ቦታዎች ደረጃ በደረጃ እያስለቀቀና እየደመሰሰ እንደሚቀጥል የተናገሩት ሌተናል ጀነራል ባጫ ደበሌ መቀለ ነው የምንቆመው የት ነው የምንቆመው ለሚለው የምንቆም አይደለንም አሁን ግን እቅዳችን ዚህ ድረስ ነው የሚል ነገር የለንም ብለዋል የኢትዮጵያ ጦር ህወሃትን የገባበት ገብቶ እስከሚያጠፋው ድረስ ይቀጥላልም ሲሉ ተናግረዋል ለተናል ጀነራል ባጫ ደበሌ እየተካሄደ ያለው ጦርነት በሰላም እንዲፈታና ስለ ሰላም ድርድርና ጥረት ከቢቢሲ ተጠይቀው በሰጡት ምላሽ እኔ ስለ ሰላም ድርድር ጉዳይ አይደለም መዋጋት ነው ስራዬ ከፈለጉ በሰላም ይጨርሱ ከፈለጉ ይደራደሩ ይህንን ፖለቲከኛ ነው የሚያውቀው በኔ በኩል ግን ለፊቴ ያለ ጠላት አለ እሱን ደምስስ ተብያለው የገባበት ገብቻ ጠፈዋለሁ ብለው ብሎ መልሰዋል አክለውም በቃ አቁሙ በሰላማዊ መንገድ እንጨርሳለን ድርድር ጀምረናል እናም አቁሙ ሲባል አለሁ ይሄው ነው ቢደራደሩ ጥሩ ነው አይ አይደለም የሚል አስተያየት መስጠት የኔ ኃላፊነት አይደለም ስራዬም አይደለም መርሁም ይሄን አይፈቅድልኝም ሲሉ ተናግረዋል ሁሉም ኢትዮጵያዊ የሰፈርና የሀገር ባንዳዎችን አቅሙ በፈቀደ ሁሉ ያለ ሊፋለማቸው እንደሚገባ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነ ጥሪ አቀረቡ አቶ ተመስገን በማኅበራዊ ትስስር ገጻቸው እነሱ እኩ ዓላማ ይዘው ለመዝረፍ ንጹሐንን ለመግደል ሰራዊታችንን ለመበተንና ሀገር ለማፍረስ ይዋጉናል እኛ ደግሞ ለፍትሕ ለነጻነታችን ለክብራችን ሀገራችንን ለመጠበቅ እንፋለማቸዋለን ብለዋል የሽብር ቡድኑ ሞት አላማቢስ ከንቱ መሥዋዕትነት ሲሆን የእኛ ደግሞ የሀገርና የሕዝብን የቆየ የአይደፈሬነት ክብር አስጠብቆ ለትውልድ ለማስተላለፍ የሚከፈል ዘመን ተሻጋሪና ታሪካዊ ክቡር መሥዋዕትነት ነው ሲሉም መልእክታቸውን አስተላልፈዋል በመሆኑም ሁሉም ኢትዮጵያዊ የሰፈርና ሀገር ባንዳዎችን አቅሙ በፈቀደው ሁሉ ያለ ምህረት ሊፋለማቸው እንደሚገባም ጥሪ አቅርበዋል ያላባት ከምታሳድገኝ እናቴ ነጥቀው በመውሰድ በጦርነት ውስጥ ማግደውኛል ይላል እጁን በሰላም የሰጠው ያ 7 ዓመቱ ታዳጊ የሽብር ቡድኑ ህዋ አጣጣቂ አማኑኤል መንግስቱ አማኑኤል መንግስቱ ውልደትና ድገቱ በማይጨው ከተማ ቀበሌ 02 እንደሆነ ይናገራል የ8ኛ ክፍል ተማሪ እንደነበርም ይገልጻል ታዳጊ አማኑኤል ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ በመቀበል ለሽብር ቡድኑ የተሰለፋችሁ ሁሉ እጃችሁን በሰላም ስጡ ሕይወታችሁን አትርፉ ሲልም ጥሪ ያቀርባል ታዳጊው በመልካም ሁኔታና ጤንነት ላይ እንደሚገኝ በመግለጽ እጁን ከሰጠ ጀምሮ የመከላከያ ሰራዊት አባላት የሚበሉትን የሚጠጡትን በማካፈል እንክብካቤ ያደረጉለት እንደሚገኝም ይናገራል በሽብርተኛው ህዋት መሪዎች ያለ ካሳደገችው እናቱ በግዳጅ ተነጥቆ በጭፍራ ግንባር ተሰልፎ እንዲዋጋ ግዳጅ እንደተሰጠውም ገልጸዋል ነገር ግን ስለ ጦርነቱና ስለ አካባቢው ምንነት እንኳን በቅጡ መረዳት አለመቻሉንና እጁን በሰላም ለሀገር መከላከያ ሠራዊት በመስጠት ሕይወቱን በተአምር ማትረፉን የገለጸው የሽብር ቡድኑ እንደሚያሰራጨው ጥላቻና ስም ማጥፋት ሳይሆን ለእሱና ለሌሎችም በመከላከያ ሠራዊቱ ጨዋነት የተሞላበትን ክብካቤ እየተደረገላቸው እንደሆነም ተናግሯል እጁን በሰላም በመስጠት ህይወቱን ማትረፍ በመቻሉ ደስተኛ እንደሆነም ነው ታዳጊው የተናገረው በወገን ጦር የሚሰነዘርበትን ከባድ ምት መቋቋም የተሳነው የሽብር ቡድኑ ህዋት ወራሪ ኃይል በየአውደ ውጊያው ግንባሩ እየተደመሰሰ እየተማረከና እጁን እየሰጠ ይገኛል ባሸባሪው ህወሃት ወረራ ለከፋ ሰብዓዊ ቀውስ የተጋለጡ ወገኖችን መልሶ ማቋቋም ከሁሉም ዜጋ የሚጠበቅ ኃላፊነት መሆኑን አትሌት ሻለቃ ኃይሌ ገብረ ተናገረ አሸባሪ ቡድኑ ከሰሞኑን በአፋር ክልል ጭፍራ ግንባር በወገን ጦር ሽንፈት ገጥሞት ከመፈርጠጡ በፊት ንጹሐንን ጨፍጭፏል ዘረፋ ፈጽሟል የእምነት ተቋማትን ጨምሮ ሀብት ድሟል አትሌት ሻለቃ ኃይሌ ገብረስላሴ በጨፍራ ከተማ በመገኘት አሸባሪ ቡድኑ ያደረሰውን ውድመትና ከቀያቸው የተፈናቀሉ ዜጎችን ጎብኝቷል አሸባሪ ቡድኑ በከተማው ያደረሰ ውድመትና ሰብአዊ ቀውስ እጅግ አሳዛኝና ልብ ሰባሪ መሆኑንም ተናግሯል በአሸባሪ ቡድኑ ወረራ ለከፋ ሰብዓዊ ቀውስ የተጋለጡ ዜጎችን መልሶ ማቋቋም ደግሞ ከሁሉም ዜጋ የሚጠበቅ ኃላፊነት መሆኑንም ነው የገለጸው አሸባሪው ህወሃት በወገን ጦር የተቀናጀ ማጥቃት ሽንፈት እየተከናነበ በመሸሽ ላይ ሲሆን በቅርቡም አሸባሪ ቡድኑ በወረራ ይዟቸው የነበሩ በርካታ ቦታዎች ነፃ መውጣታቸው ይታወቃል የወገን ጦርን መቋቋም አቅታቸው በመሸሽ ላይ የሚገኙት የአሸባሪ ቡድን ታጣቂዎች ንብረት እንዳይዘርፉና እንዳያወድሙ ህብረተሰቡ ተደራጅቶ አካባቢውን እንዲጠብቅ የመንግሥት ኮሚኒኬሽን አገልግሎት ማስጠንቀቁ የሚታወስ ነው ፕሬዚዳንት ቭላዲሚር ፑቲን ሩሲያ በባሕር ስር የሚጓዝ ፈጣን ሃይፐርሶኒክ ሚሳኤል ሙከራ ማድረጓን አሳወቁ የአዲሱ ሚሳኤል የውጊያ ጊዜ አምስት ደቂቃ መሆኑን የገለጹት ፕሬዝዳንቱ ፍጥነቱም ከድምፅ በዘጠኝ እጥፍ የሚበልጥ እንደሆነም ገልጸዋል ሚሳኤሉ በአዲሱ የፈረንጆች ዓመት ወደ ሥራ የሚገባ መሆኑንም አስታውቀዋል ፕሬዚዳንት ቪላዲሚር ፑቲን አክለውም ሞስኮ ምዕራባውያን ወደ ዩክሬን የኒኩሌል አረር ተሸካሚ ሚሳኤሎችን ለማስገባት የሚያደርጉትን ሂደቶች በቅርበት እየተከታተለች ነው ብለዋል ምዕራባውያኑ ያኑ ወታደራዊ አቅምና መሠረተ መሰረተ ልማት ማስፋፋታቸውን ከቀጠሉ ግን ሩሲያ ምላሽ ለመስጠት እንደምትገደድም ነው ፕሬዝዳንቱ ያስታወቁት ውድ የሐሳብ ሜዳ ታዳሚዎቻችን ለዛሬ ያጠናከርንላችሁ የምን ተባለ የአዳዲስ መረጃ ሜዳችን ይህች ቸርቆዩን Thank you